ታዲያ አሁን በቀጥታ የምናመራው ስሜቶን የሚቆጣጠሩ ኖት ባለመቆጣጠሮ ምን ገጠሞ ብለን እናነሳለን የመጀመሪያው ክፍል ፕሮግራማችን ከዘጠኝ እስከ አስር ቆይታችን አብራችሁን ስላላችሁ ከልብ እናመሰግናለን የክብር ስፖንሰሮቻችን ተጫዋቱልን ተጋበዙልን መልካም አዲስ ዓመት ለመላው የኢትዮጵያውያን ይውንልን እያሏችሁ ነው ከልብ እናመሰግናለን ወደ ፕሮግራሙ እናመራለን እንዲህ እያለን ስሜቶን የሚቆጣጠሩ ኖት ፕሮግራሙን በቀጥታ ወደ እናንተ ለማድረስ መሆን ደረጀ እየተዘጋጀ ይገኛል እንዲህ ብሎ ይጠይቃል ስሜቶን የሚቆጣጠሩ ኖት ባለመቆጣጠሮ ምንገጠሞ አሚታብ ሮሚዮ ሮሚዮ ይቀጥላል ነመስቴ ብያለው የፍቅር ሚኒስትር ስሜቶን ባለመቆጣጠሮት ምን ገጠሙት ብለን ዛሬ ይሄንን ጥያቄ ለአድማጮቻችን አቅርበናል በእርግጥ ሰዎች ስሜታቸውን ለመቆጣጠር ይፈልጋሉ የሚፈትናቸው ነገር ግን አለ የሚፈታተን አንዳንድ የሚፈታተን ሰው አለ በንግግሩ ይሄ በተለይ ትራንስፖርት ቦታ ላይ አንዱን ሆን ብሎ የሚያበሳጭ የሚፈትን እና ተገቢ ያልሆነ ቃላቶችን የሚናገሩ አሉ አሁን ለምሳሌ መቶ ብር ይሰጥና ዝርዝር እስቲፈልግ ሲለው ዶላር መሰለ እንዲሰጠው ፈልግ ይለዋል ደግሞ እሷ መሲካዋን ጫቅ ጨቅ ከኋላ ያላትን ጓደኛዋን ጡንቻ ተማምና ነው ልዕልት እንትን በይ ወይም ደግሞ ዞር ብለህ እንደ መገላመጥ ታረጋለህ ቢያንስ በእይታህ ጩኸቱን አስተኛኘኩን ስታይሉን ቀንሽ እየተረበሸ ነው የድምፅ መበከል የመጣ ነው ለማለት ነው ዞር ብለ እሷም የተማመነችዋለ ገብቷል በሷ ለሷ ስለ እሷ የሚሞት መሆኑን ሼክ ማድረግ ሪቡት ማድረግ ትፈልጋለች ታዲያ ታኝካለች አ ዞር ብሎ ገላምጦ ሲመለስ እንዴ መስቲ ከማታኝ ኪል ምንድን የፈለገው ትላለች ወይም እሱ ራሱ ደግሞ ምን ታያት አለ ምንድን ነው ሰልፎ ወደፊት ነው ታክሲው ምን ወደኋላ ይመጣል ትዕግሥት ራስን መቆጣጠር ታክሲ ላይ አሁን ስላልከኝ ነው ታክሲ ላይም ደግሞ ሰልፉን ማዛባት ውበት አለኝ ብሎ ነፍሰ ጡር እንኳን ገብቶ መግባት ልክኝ ነገሮች አዎ ንግግሮችም እላፊ ቃላቶችም አሁን መሴ እንደተባለው እና በተለይ ደግሞ ከጎኗ ለእርሷ ስለ እርሷ በእርሷ የሚሟገት ሰው ካለ ሶሻሊዝም መሰለኝ የሶሻሊዝም ፅንሰ እያንዳንዱ እንደ ስራው ለእያንዳንዱ እንደ የድርሻው ነው እንደ የፍላጎት ነው ይሄ ነገር አለ መሲ ስለዚህ ስሜትን ለመቆጣጠር በጣም አዳጋች የሚሆኑ ቦታዎች አሉ እናም ያ ነው እንግዲህ ስሜቶን ምን ያህል ይቆጣጠራሉ ያልነው አንዳንዶች በብልሃት ያልፉታል ይህንን ነገር በቃ ምን ታፈጣለ ብሎት ሶስት አራት ሰው ፊት ተናግሮ ሊሆን ይችላል ቢሰነዝር ተናጋሪውን ሊመተው ይችላል ሊመታም ይችላል የቀደመ ነው ጉዳዩ ነገር ግን በቃ እዚህ ውስጥ አልገባም ብሎ አንዳንዱ በብልሃት ያልፏል ግርግሩን አልፈጥሮም ብሎ እሺ በቃ ምናምን ብሎ አልፎ ይሄዳል ይህ አሁን የስሜት ብስለት ይፈልጋል እንደዚህ ለመሆን ሆን ብሎ እያበሳጨ ለምሳሌ ኮ የማያገኛትን ሌላ መኪና ውስጥ ያለችን ልጅ እዛኛው መኪና ውስጥ ያለው ይጠቅሳል ማልኮ እሺ እሱ የሚጥቀስ እኔ እዚህ ስቴዲዮም ጋር ሀራምባ ሚ ትንሽ ልጅ ነው ትንሽ ልጅ ላይክ ዘጠኝ ወይ አስር መኪና ውስጥ ያለችው ልጅ ሲጠቅሳ ትንያየው ልጅቷ አላየችው እንዲህ ይህ ዘጠኝ ዓመት ልጅ ጥቅሻዋን አይታለት ብታየው እንዴት ቀጥሎ ሊያደርግ የፈለገው ብለ ታስባ እንደው መኪናና መኪናስ ጎንና ጎን ሆኖ እንደው ቆማ ጎማው ተንፍሶ ተስፋፍቶ ሄዶ ይሄ ዘጠኝ ዓመት ልጅ ግን እኔ በጣም ነው የሚገርመ ይታቃለ ያው ተቃራኒ ፆታ መሳሳብ አለ ብለህ እንኳ ብታስብ ደረጃውና ቀጣይነቱ እንዴት ሆኖ ነው መሄደው የምትለው ነገር እኮ በጣም ከባድ ነው እና ያ ልጅ እስካሁን አይኔ ላይ አለ ልጅቷ እንዳጋጣሚ ወይ ወደዛ አይታ ዞር ወደዚህ ስትል እሱ እንደዛ ሲያደርግ አይቼ እንዴ ይህ ዓመት ልጅ ብትስቅለትስ ምንድን ነው የሚሆነው ልጅ በቃ የመጨረሻው የእሷን ፈገግታ ነው በዚህ ውስጥ እንግዲህ ምንድ አሁን ሌላኞች በእድሜ ከፍ ያሉት በፈገግተዋ ይደሰታሉ ከዚህ ባለፈም ደግሞ አብሯት መሄደው አለ እያሽከረከረ ያለው ተውናን ይላሉ እና እንዲህ ማስካድ አይነት ነገር ነው እዚህኛው መኪና ውስጥ ሆነው ያኛው ዞር ይላል ወይ የትራፊክ መብራት ያያል አልገባልኝም ምናምን እያለ ሲጨቃጨቅ እሷ ዞር ብላ ታያለች ወይ ጭቅጭቅ ላይ ከነበሩ ወደዛ ትዞራለች በቃ ሙሉ ለሙሉ ስዞር በዚህ ያለው አስከፋሽ ምናምን አይነት ፊት ያሳያታል እና ይሄኛው ሊወርድ ይችላል መሴ ሊጣላ ማለት ነው እንዲህ ካደረገ አሁን ይሄ ስሜታዊ ነው ማለት ነው ሰውዬ ማለፍ አለበት አያቆም ይህን ሰው ሁለቱም ደግሞ በቃ መንገድ ላይ ነው የተያዩት ስለዚህ ይሄ ነገር አልፎ የሚሄድ ነገር ነው ሁለቱም ደግሞ መኪና ውስጥ ቁጭ ብለው ነው የተያዩት ሲወርዱ ምን እንደሚመስሉ አይታወቅም ለመመሰል አንዱ እንደዚሁ ተሳድቦ ባለመኪናውን አንተ ከውስጥ ሲወጣ እዛች ራባ ውስጥ እንዲት የሚያል ሰው ልውስውስ አረገ ጭቃ ወስዶ ሚስት አለችው አስትሉልኝ ብትል ምን ብትል ምንም እና ሁለቱም ውስጥ ሆነው ሲወጡ ሊከብዳቸው ይችላል እና የአንዳንድ ሰው ግስፈት መስ ያስታወቅም ቁጭ ሲላ ግዛት ሲወርድ ይሄ ኔፍሊም ነው እንዲ ይባላል ሰውና መላእክት የወለዱት ኔፍሊሞች ቻይል የሚባሉ አንድ ላይ ሆነው እንደሱ አይነት አቋም ባንዴ ዝርግፍ ብሎ ሲወርድ ታያለ ስለዚህ ያው ይሄ አልፎ መሄድም በጣም የተሻለ ነው እዚህ ጋር የስሜት ብስለት ያስፈልጋል ያ ካልሆነ ችግሩ በጣም የከፋ ነው ቅድም መሲ መግቢያችን ላይ ስፖርትንም አንስተ ነበረ በስፖርት ላይ በተለይ አንዳንድ ተጫዋቾች ዋጋ ያስከፍላሉ ቡድኑ እየመራ እያወቁ መረጋጋት ሲገባቸው እነሱ እንዲያውም ጸብ ያነሳሳሉ አሁን አርሰናል ባለፈው ከሊቨርፑል ጋር በነበረው ጨዋታ ላይ ዣካ ያንን ነገር አድርጎ ነበረ ታንኪዩ በቃ እንደው ይህን የመሴ ሪዞርት ቤተሰብ ቤተሰቦች ፕሮግራሙን የሚከታተሉ ይህን ጨዋታ እኔ ነበርኩ እንዲያውም አስተላልፈው ከዚህ ከስቱዲዮ ሁለት ለባዶ የሚመራ ቡድን ልክ ነው ሰአቱ እያለቀ መጥቶ አስራ አምስት ሀያ ደቂቃ ብቻ ነው የቀረው ቢያንስ ውጤት አስጠብቀህ ለመውጣት ጥረት ታደርጋለ እጅ ላይ የገባ ነው ወደ ዋንጫው እየተንደረደ ያ ዋንጫ ደግሞ ያ ነጥብ ደግሞ ለዋንጫው ለአርሰናል በእጅጉ ያስፈልገው ነበር ዣካ ሄዶ ከፋቢኖ ጋ ነው ምናም ብቻ ተገፈታተረ ያኮ ትቶታል ቢጫ ካርድ አየ ቢጫ ካርድ እያየ አክሽኑ ቀጠለና ወዲያው ሄዶ አርሰናል ላይ ገባ ድጋሚም ገባ ስሜት መቆጣጠር ዣካ ላይ ችግር አለ እንዲያውም አርምባንዱን ታኬታውን ልብሱን ሁሉ ኳ ወርውሮ የሚወጣ ልጅ ነው ትንሽ ስሜቱን ማብረድ ማቀዝቀዝ ማስተዋል ይከብደዋል ችሎታውን ላይ። በተሰጠው ታክቲክ ችሎታው ላይ ብዙ የምታማው አደለም ጉልበቱን አሟጦ የተሰጠውን የስራ ድርሻ በሙሉ የሚያጸዳ የሚሰራ ሰው ነው ግን ስሜት መቆጣጠር እሱ ኮ ከሀኛው ደቂቃ በኋላ ዣካ በቀይ ይወጣል ወይም ቢጫ ያል ብለህ ቤት ታረጋለ ያል ቢጫ ያል ምንድነው ራስን መቆጣጠር ራስን መግዛት ያልከው አርሰናል ዋንጫ ያጣው በዛች ነጥብ ልዩነት ከዛ የጀመረ ነው ነጥብ መጣል ይዞ ቢሆን ምናልባት ምናልባት ለዋንጫው ለመሄድ ይችል ነበር ዣካ ግን ይህ እናደረገ ስሜቱን አልተቆጣጠረም ልክ ነው ከመምራት ወደ መመራት ቡድኑ ወደ አቻ እንዲጠናቀቅ አረገ መሲ እንዳልከው ከዛ በኋላ ያሉትን ጨዋታዎች ነው ሶስት ተከታታይ አቻ የወጣው አርሰናል ስለዚህ ያኔ በቃ የራቀ መጣ ከዋንጫው እና እንዲህ አይነት ዋጋ ነው ያስከፍሉ ሰዎችም አሉ ስሜታቸውን መቆጣጠር ባለመቻላቸው አንዳንዶች ደግሞ መሴ አሁን በአትሌቲክሱ እንኳን ብናይ ተገፍትረው ይወድቃሉ ተነስተው ይሮጣሉ ከዛ በኋላ ሁለተኛም ሶስተኛም አያጡ ታግለው ማለት ነው ስለዚህ ይሄ ደግሞ አሉ አሁን ይሄ የስሜት ብስለት ይፈልጋል አሸንፋለሁ የሚለውን ነገር ይታገላሉ ከዛ በኋላ የሆነ ቦታ ላይ ይደርሳሉ የሆነች አስቸጋሪ የነበረችውን ስምኔትን የምትፈታተነውን ደረጃ አለማለፍ አንዳንዱ መዘዙ ወደ ሁለት ወደ ሶስት እያለ ይቀጥላል የማይወጣ አይነት ችግር ያመጣል ይሄ በስፖርቱም እንዳለው ቅድምም ደግሞ ያ እንግዲህ ግዙፉ ሰውዬ ወርዶ መቆጣጠር ሳይችለው ቀርቶ ይህ ለውሶት በቤተሰቡ ፊት በተለይ መከራውን ሲያሳይ ከጭቃ ጋር ሲወጣ ምን አይነት እንግዲህ ባልወረድኩኝ ይላል አሁን ትንሽ ራሱን መቆጣጠር ቢችል እንዲሁም እኮ እንደ ጀግና ይቆጠራል መስ ተናግሮ ብሄድ ቦርድ ኖሮ ምናምን እያለ ቤሄድ ይሻላል እንደጀግና የሚታይ ነበረ እና እንዲህ አይነት አጋጣሚዎች ይፈጠራሉ ብዙ ጊዜ አንዳንዶቹ በሳ ወይ ሶሪ ብለው ያልፋሉ ወይ ዝም ብሎ እንዳላዩ ሆነው ያልፋሉ ያ በጣም ወሳኝነት አለው ታዲያም ዛሬ የምናነሳው ጉዳይ መስ እንደዚሁ ስሜታቸውን መቆጣጠር ባልቻሉ ሁለት ጓደኛ ማቾች በተለይ በአንደኛው ላይ የተፈጠረው ነገር ትንሽ አስገራሚ ነው እና እሱን ለአድማጮቻችን እናጋረም ይሄ ነገር ያጋጠመው በኦሮሚያ ክልል ሰሜን ሸዋዞን በተባለ ቀበሌ ላይ ነው ወጋየው ደርቤ ተባለው ግለሰብ በጣም ባለ ውለታ የሚለው አንድ ጓደኛ አለው እና ከዚህ ጓደኛው ጋር በነበረው የ አመታት ጥብቅ ወዳጅነት ስሜት ውስጥ በመካከላቸው ይሄ ነው የሚባል ጸብ የተፈጠረበት አጋጣሚን በፍጹም ያስታውስም ወጋየው ና በጣም የምንዋደድ ጓደኛ ማቾች ነን ከዚህ ባለፈ ግን የእሱ እለተ አለብኝ ይላል ለህይወት መቃናት ብዙ ነገሮችን አድርጓል ይላል እና ከዛ በኋላ ሁለቱ ጓደኛ ማቾች ሁሌም አብረው ያሳልፋሉ ምሽት ላይ በዚህ ለትም በተመሳሳይ ተቀጣጥረው ለማሳለፍ ይሄዳሉ ይሄ ድርጊት የተከሰተበት ቀን ላይ ለመዝናናት ወደ አንድ መጠጥ ቤት ጎራ ካሉ በኋላ እየጠጡ እዛ ቤት ውስጥ ከገቡ በኋላ ግን በአንዲት ልጅ ይተዋወቃሉ አንዲት ልጅን ከተዋወቁ በኋላ ግን ሁለቱም እሷን ማውራትና ከእሷ ጋር የተለየ ጊዜ ማሳለፍ ፈልገዋል ፉክር ውስጥ ገብተዋል በዚህም የተነሳ እንግዲህ ልጅቷ የበለጠ ወደ ወጋየው ሳይሆን ወደ ጓደኛው ያዘነበለች ትመስላለችና ይሄ ጉዳይ በመካከላቸው ጭቅጭቅና ለመግባባት እንዲፈጠር አደረገም ሁለቱ ጓደኛ ማቾች የተካረረ ጸብ ውስጥ ገቡ ልጅቷን እንግዲህ ወደ ጎን መጣም ብለው ወደ ጎን ገብተው እርቅ ለመፍታት እነሱ ወጣ ብለው ግን እርስ በርስ እርቅ ሳይሆን የሀይል እርምጃ ነው የወሰዱትና ና በተለይ በድብድቡ ላይ ወዲያው ከገባ በኋላ ጓደኛውን የጠበቅ ያለ ስንዝር ይመታዋል ውጥ ከዚህ ባለፍም ደግሞ ይሄ እሱን ለማዞር ብቻ ሳይሆን አካባቢውን አንዳንድ ውጥረት ለማብረድ በቃ አንተ ሄድ ብሎ መገፈታተርም አለኩ እንደዛ ሳይሆን በኃይለኛ ድብድብን የገባው ለምን እሷን ነጠቀኝ በሚለው ስሜት ማለት ነው ከዚህ በፊት አያቁም የአመታት ወዳጆች ናቸው ከዚህ ባለፈ ደግሞ ወጋየ በራሱ አንደበት ባለውለቴ የሚለውን ጓደኛውን ይገፈትረዋል ይመተዋል ከባድ የሆነ ድብደባ ካደረሰበት በኋላ የዚህ ጓደኛው ህይወት ያልፋል በጣም በሳዛኝ ሁኔታ እንግዲህ ተደብድቦ ጓደኛው ህይወት አለፈም ወጋየው ደርቤ ባለትዳርና ልጆች አባት ነው ድርጊቱን እንግዲህ ከፈጸመ በኋላ ጉዳዩ እንግዲህ በፖሊስ ጆሮ ይደርሳል ፖሊስም መዝገቡን አጣርቶም ለአቃቢ ይግልካል አቃቢ ግን ተከሳሽን ጥፋተኛ ነው በማለት በእድሜ ልክ ነው እንዲቀጣ ውሳኔ ያሳለፈበት ዛሬ ላይ እንግዲህ ወጋየው ደርቤ በማረሚያ ቤት ውስጥ ይገኛል ያንን ክስተት የነበረውን ሂደት በሙሉ ያስታውሰናል ይህንን ነገር እንግዲህ ለአድማጮቻችን ከማረሚያ ቤት የምናሰማው ዋናው መማሪያ ለማድረግ ነው እና ደርቤ መሴ ባለፉት 14 ዓመታት ማረሚያ ቤት ውስጥ በማሳለፉ ምን እያመለጠው እንዳለ ይናገራል የእድሜ ልክ ፍርደኛ ነው አሁን አስራ አራት ዓመታትን በማረሚያ ቤት ውስጥ አሳልፈዋል ይህንም መረጃ ለመሴ ሪዞርት የተናገሩት የሸኖ ማረሚያ ቤት ሀላፊም ዋና ኢንስፔክተር ቡባልም ናቸው እሳቸውን በጣም አርገን እናመሰግናለን ወጋየው ደርቤ ግን የነበረውን አጠቃላይ ሂደት በተከታይነት እንዲህ ይነግረናል እሺ ስኒ ወጋዬው ደርቤ ይባላል አዎ ወንጀሉ በመካከላችን ላይ ምንም እኛ ያስተባበልኩት ጓደኝ ምንም ቅሪታ አልነበረንም እዚህ ሸኖ ማረሚያ ቤት ነኝ አሁን ያለው ወንጀሉ ወንቱ ቀበሌ ይባላል እዚህ ኮሸኖ ሰሜን ሸዋ ከአስር ኪሎ ሜትር ወጣ ብሎ ማለት ነው እና መጠጥ ቤት እዚሁ ሸኖ አጋጣሚ ውጭ ብለን እየጠጣን እየተዝናናን በቃ በመጠጥ እኔም በጣም ስቃ ላይ ነበር ሁለታችንም በቃ ሰክርን በዛ አጋጣሚ በባህል ላይ በቃ ያው አላቶች እንመላለስ ይሄው ተፈጠረ እንጂ ምንም ከጓደኜ እኔ ምንም ቅሬታም ግጭትም አልነበረብኝም አሁን ያው እዚህ ማረሚያ ቤት ገባው እሱ ግድያ ያው አሁን እድሜን የተፈረደብኝ እና እኔ በሁለት ተሰጥች ያለው ምክንያቱም እኔ ትግስት ቢኖርኝ ና ይሄን መጠጥ ባልጠጣ ኖሮ ይሄንንም ወንጀል አልሰራም ነበር እኔ በእውነት ያለት እሱ በእኔ እንዲ ከሚሆን እኔ በጠፋ ነበር በእውነት የሚሰማኝ አሁን ዛሬ ስንት ነገር እዚ እድሜን ጨረስኩ ውስጤ በጣም ተጠጽቷል እና በጣም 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 እኔ ወንጀል አስከት ሰው ከመጠጥ ብርቅና እንዲው አይምሮውን የሚያረጋገነ ነበር እና በጣም ቀስሜ ተሰብሯል በጣም በጣም እና ልጆች አባት ነኝ ልጆች አሉኝ እዚህ ሆኜ ነው አሁን እዚህ ከገባው ይሄው ይሄ መስሪያ ቤቱ ድጋፍ አድርጎልኝ አንዳንድ ነገሮችን ስራ ሁሉ የሰራው ልብስ ነበር ልብስ ፌት ነው የምሰፋው እዚህ ሆኜ ነው አሁን ልጆችን ቤተሰቦችን ልጆችን የማሰምረው ከዚህ ነው መረዳቸው እና በጣም ይሄ መስሪያ ቤት እንደ አባት እንደናቶ ነው እና አሁን በጣም እዚህ አስራ አራት አመት ያሳለፍኳቸውን አመታት ያው በጣም ጓደኞች ዛሬ ስንት ደረጃ ላይ ደርሰዋል እኔ ዛሬ እዚህ ጋር ሆኜ ልጆችን እንኳን በስርአቱ አላሰማርኳቸውም አባትነት ፍቅር እንኳን አልሰጥኋቸውም በጣም ውስጥ የተጎዳ አሁን ምረት አምጥቶልኝ ዲዋን ከዚህ ወጥቼ ህዝቡን ራሱ ለሰሙ ራሱ ሰምራለሁ መክራለሁም ወንጀል የወንጀል አስከፍነቱን ራሱ በጣም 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 እንጃ ይሄ ነው ብዬ ለመናገር እኔ እኔ ከቆሙት በታች ከሞተው በላይ ነኝ ይሄ ነው በጣም ቃላት ያንሱኛል ጣትም አልነበረም መጠጥ ነው በቃ ምንም ጻብም አልነበረም መጠጥ ነው በቃ መጠጠጥቻለሁ አጋጣሚ መጣን በጣም ከመጠን በላይ ነው የሰከር ነው እና የሆነች ሴት አጋጣሚ መሀል ላይ እንትን ብላ በቃ በዛ የተነሳ እንዴት ማለት ያው የጠጣ ሰው እና ያበደ ሰው አንድ ነው በእውነት አይምሮም ትክክል አይደለም በዛ ምክንያት ነው እንጂ ምንም ምንም ጠብ አልነበረም ሰላማዊ ሰውንን ጓደኛንን አንድ ላይ በልትን አንድ ላይ ጠጥተን አንድ ላይ ብዙ ነገሮች ብዙ ውለታ ያደረገልኝ ሰው ነው እኔም ብዙ ከውለታውን ዛሬ የውየትም ገደል ከተስኩትና የሆኔም እንዚህ ያለ ችግር ላይ ደረስ ብቻ ምንም አረጋልችንም ጭንቅላት በጥበጥ ያለ በእውነት ምን ያደረጋሉ ብለው በጣም በ ከእኔ የሚማረባካቸው ነው ከመጠጥ መንፈስራቁ ለአምስት ደቂቃ ሰው የሰውን ህይወት ያጠፋል ለአምስት ደቂቃ እንኳን ሰው ትንሽ ለአመስለቀ ቢታገዝ ብዙ ነገር ያሳልፋል ብዙ ነገር ይታገዛል ብዙ ነገር ያልፍለታል ሰው ከመጠጥ መታገስ ነው ትግስት ማድረግ ነው ወደ ሰፊነት ያስፈልጋል ወደኋላ ማሰም ማሰብ ነው የፊቱን ብቻ መያት የለበትም እንደ ወንድሞችም ሁሉ ነገር አላፊ ነው ግን ማረሚያ ቤት መግባት ማለት እኔ ይሄ ነው ለማለት በጣም ከባድ ነው እኔ ይሄ እንደዚህ መስሪያ ቤት ከወንጀል ላቁ ወንጀል አስከፊ ሀገራች ወንድሞች እንደው እምረው ይሄንን ምልክት እና በጣም ምን ብዬ ልናገር ብለሆ ነው እኔ ልብ የተሰበረ ከቆመው በታይ ከሞተው በላይ ነ ዛሬ ስንቶች የልጆች ፍቅር ስንት ነገር ሳላይ ስንቶቹ የው ምን ብዬ ለመናገር በጣም ቃላት ያንስኛል እንደ ተከታተላችሁት ከማረሚያ ቤት ታራሚ ወጋየሁ የሰጠንን አስተያየት ነው ብንማርበት ትግስት ቢኖርን የአምስት ደቂቃ ትግስት ቢኖረ ዛሬ ይኸው እስካሁን 14 ዓመት በማረሚያ ቤት ነው ቆይታ ያደረገው ነው ከጓደኛዋ ጋር የሚከባበሩ የሚዋደዱ ነው ኃይለኛ መጠጠጥተዋል በእርግጥ ሌላም ያጨቃጨቃቸው ነገር ነበረ ግን ደግሞ መጠጡ ያው እዚህ ደረጃ ላይ አድርሶታል ብታረም ኖሮ ከቆሙት በታች ከሞቱት በላይ ሆኜ እዚህ ያለው ልጆቼን እንኳን የአባትነት ፍቅር እየሰጡ አይደለም አለ ይሄ ሁሉ እንግዲህ ስሜቶን የሚቆጣጠሩ ነውት ወይ አንዳንድ ጊዜ በመጠጥ አለም በመጠጥ ፈረስ እየተጋለብን ደግሞ እንደነኛ አይነት ነገሮች ውስጥ እንገባለን ወጋየው ሁንማርበት እናንተም ከኔ ተማሩ እንዲያውም ብፈታ ብለቀቅ ህዝቡን ሁሉ ሰብስቤ ባስተምር ስለ ትግስት ስለ መቆጣጠር ባስተምር ብሏል እንግዲህ መልካሙ ገጥሞት ወጥቶ ይህን እንደሚያደርግ እምነታችን ጽኑ ነው ዋና ኢንስፔክተርን ግን ከልብ እናመሰግናለን አብራችሁን ስላላችሁ ከልብ እናመስግን መልክቶች ሰምተን መልክቶች ሰምተን ተመልሰ